ጤና ይስጥልን የዝግጅታችን ተከታታዮች፣ ዜና ቅድስት ኪዳነ ምህረት። የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም የቅድስት ኪዳነ ምህረት የንግስ በዓልን ባሳለፍነው ነሐሴ 16 2013 ዓመተ ምህረት አከናወነ። በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል መስራችነት ከ1984 ዓመተ ምህረት ጀምሮ ጸሎት ቤት በመሆን ለበርካታ ምእመናን አገልግሎት ሲሰጥ የቆየው ስፍራ መስከረም 16 2013 ዓመተ ምህረት በቅዱስ ሲኖዶስ መልካም ፈቃድ የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም በመሆን ገዳማዊ አገልግሎት በመስጠት ላይ ይገኛል። ባሳለፍነው ነሐሴ 16 2013 ዓመተ ምህረት የቅድስት ኪዳነ ምህረት በዓለ እርገትን ምክንያት በማድረግ ነው የንግስ በዓሉ የተከናወነው። በበዓሉ የአንድነት ገዳሙ ሊቃውንት ከነሐሴ 15 ጀምሮ ቀኑንና ሌሊቱን በማህሌት የእመቤታችን ቅድስት ድንግል ማርያም ሞትን ከሞት መነሳትንና ወደ ልጇ ወደ ኢየሱስ ክርስቶስ ወደ ሰማይ ማረጓን የሚያመላክቱ ያሬዳዊ ምስጋናዎችን ሲያቀርቡና ሲያወድሱ አሳልፈዋል። በማግስቱ ነሐሴ 16 2013 ዓመተ ምህረት የአድባራትና ገዳማት አስተዳዳሪዎችና ምእመናን በተገኙበት ከሥርዓተ ቅዳሴ በኋላ ታቦተ ሕጉ ከመንበሩ ተነስቶ የንግስ ክብረ በዓሉ ተከናውኗል። የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም ሊቃውንት ታቦተ ሕጉ በአውደ ምህረት ከቆመ በኋላ እለቱን የተመለከተ ያሬዳዊ ዜማ አቅርበዋል። Amen.
መቀጠል የአንድነት ገዳሙ አንቀጽ አብርሃን ሰንበት ትምህርት ቤት መዘምራንም ለበዓሉ የተዘጋጀውን ያሬዳዊ ዜማ አስደምጠዋል። በቀጣይ እለቱን በተመለከተ ትምህርተ ወንጌል የሰጡት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የስብከተ ወንጌል አገልግሎት መምሪያ ዋና ጸሐፊ የሆኑት መጋቤ ሐዲስ መምህር ዘማርያም ሲሆኑ፣ አቤቱ ወደ እረፍትህ ተነስ አንተና የመቅደስህ ታቦት በሚል በመዝሙረ ዳዊት መዝሙር 131 ቁጥር 8 የሰፈረውን ኃይለ ቃል መነሻ በማድረግ አስተምረዋል። ተንስ እግዚኦ ውስተ እረፍትከ አንተ ወታወተ መቅደስከ። አቤቱ ወደ እረፍትህ አንተና የታወትህ ማደሪያ ወደ እረፍትህ ተነስ፣ ወደ እረፍትህ ግባ። ስለ እመቤታችን ስለ ድንግል ማርያም ወላዲት አምላክነት በስፋት የተናገረ አምልቶ አስፍቶ አመስጥሮ የተናገረ በመንፈስ ቅዱስ ተቀኝቶ የተናገረው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 131 በቅንድፍ 132 ቁጥር 8 ላይ ተጽፎ የምናገኘው ኃይለ ቃል ነው። አምላካችን እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር አንድያ ልጁን ላከልን እንድንበት ዘንድም ሥጋውን ደሙን ሰጠን ብሎ ሊቁ እንደተናገረው ጊዜው በደረሰ ጊዜ እመቤታችን ድንግል ማርያም መድኃኔዓለም ኢየሱስ ክርስቶስ ዓለምን የሚያድንበት ጊዜ ሲደርስ እመቤታችን ድንግል ማርያም ኢያቄምና ሐና ከተባሉ ደጋግ አባት እና እናት
ተወለደች ይላል ክብርና ምስጋና ለመድኃኒዓለም ይሁን። ናሴ 16 ሐዋርያው ቶማስ ህንዴኬ ከመባለው ሀገር አስተምሮ በደመና ተጭኖ ሲመጣ እመቤታችን ድንግል ማርያም ወደ መቃብል ወርዳ ባረፈች በሶስተኛው ቀን ከመትንሳኤ ወልዷ ያስባለውም ይሄ ነው። ወደ ሰማይ ስታርግ ቶማስ ሲመጣ በደመና ተገናኙ። ወፈቀደ ይደቅም ደመናው መዚ ላይ ነው። ቶማስ ደመናው ላይ ሲገናኙ ቶማስ ደንግጦ ሊወድቅ አለ። ወዳጀ ቶማስ ወይ አትደንግጥ እኔ ነኝ አለችው። ክብርና ምስጋና ለእመቤታችን ይሁን። አዎ አንቺ ማነሽ እመቤቴ ሲላት እኔ ነኝ የመድኃኒታችሁ ያዳኛችሁ የክርስቶስ እናት ነኝ ነው። አይ አዘነ ዘው ደመናው ላይ ተነጋገሩ ደስ አይልም? ደመናው ላይ ሆኖ እመቤቴ በልጅሽ ትንሳኤም ሳልገኝ ቀረው ተወቀስኩ። ምን አለ አንቺን ትንሳኤ እንኳን መቃብርሽ ላይ ሁኝ ይያየው ብታርግ ያላት በልጄ እኔም የገለጥኩልህ ለዚህ ነው። ስለዚህ ሂድና ለደቀ መዛሙ ለወንድሞች ንገራቸው ምልክትም ይሄ ተገነዝኩበት ሰበን ምልክት ይሁንህ ብላ ተገንዛ ያረፈችበት ሰበን መግነዙን ከዛ ላይ ልብሱን ሰጠችው። ያን ይዞ ወረደና ከደቀ መዛሙርቱ እንደ ቅዱስ ጴጥሮስ ጋር ተገናንቶ እንዲያ የእመቤታችን ነገር እንዴት ሆነ አላቸው። ይሄ ነው ታሪኩ። የእመቤታችን ነገርማ ሱባያችን ተገልጾልን መልአከ እግዚአብሔር አምጥቶ ሰጥቶን አሳርፈናት አለ መቃብር አሉት። ውሸታችሁ ነው አላቸው። አይ እንዲያው አንተ ለጥርጥር የተፈጠርክነ ክርስቶስ ተነሳ ስንልም ተጠራጠር ካላየው አላምንም አልክ። አሁንም ና ብለው መቃብር ሲከፍቱ የለችም። ደስ አይልም? አዎ ወዲያውን ሁሉም ደንግጠው ሲቆሙ የለም ብነግራችሁ አታምኑኝም ብዬ ነው እንጂ እሷም ማንየም ስመጣ እሷም ስታርግ በአየር በደመና ተገናንተናል። ይኸው ለምልክት የሰጠንችኝ መግነዝ ብሎ አሳያቸው። በዛ ከዛ በኋላ አመኑ። በአመቱም ሱባኤውን እንደገና ቀጠሉበት። በአመቱም እንደገና ተገልጸላቸው። ከዚህ በኋላ ቀኖና ቤተ ክርስቲያን ባጭሩ ስርዓተ ቤተ ክርስቲያን ሐዋርያት ቀኖናውን ሰጥተው የበረከት ጾም ስለሆነ ቅድስት ቤተ ክርስቲያናችን ከሰባቱ አበይት አጽዋማት አንዱ ፍልሰታ ነው። ባጭሩ ታሪኩ ይሄን ይመስላል። አምላካችን እግዚአብሔር ከሁላችን ጋር ይሁን። የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምህረትና አቡነ ዜና ማርቆስ አንድነት ገዳም ዋና አስተዳዳሪ መልአከ ጸሐይ ቆሞስ አባ ተክለ ሃይማኖት ጸጋይ በበኩላቸው አባታዊ መልእክት አስተላልፈዋል። አምላካችን እግዚአብሔር ቸርነቱን ያበዛልን፣ ኃጢአታችንን የታገሰልን፣ ለዚህ ዕለት ሱባኤያችንን ፈጽመን በፍጻሜው ደግሞ እሱ እንድናመሰግን በተቀደሰው ቦታ የሰበሰበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ለአንድነት ገዳሙ በተለያዩ ሁኔታዎች እገዛና ድጋፍ ለሚያደርጉ ተቋማትና ግለሰቦችም ምስጋናቸውን አቅርበዋል። የስጋቸው ነገር ረስተው መንፈሳዊ አገልግሎት ብቻ በማሰብ እያገለገሉን ላሉ ለገዳማችን ሙሉ አገልጋዮች፣ እንደዚሁ ደግሞ ከየአቅጣጫው የመጡ ሊቃውንት ሁሉም በያሉበት ሱባኤ ላይ ነው የሰነበቱ፣ አገልግሎት ላይ ነው የሰነበቱ። ነገር ግን ደግሞ ዛሬ በዚህ ቦታ ሆነው ከእኛ ጋር አብረው በዓሉን ለማክበር ታድመው የመጡ ሁሉ በአንድነት ሊቃውንትን ታመሰግንልኝ በትህትና ጠይቃቸዋለሁ። የፍነት ሕይወት ማህበር ወጣቶቻችን፣ የአካባቢያችን ወጣቶች፣ ሌላው የቀጨኔ ጣቢያ ፖሊስ ጣቢያ ያሉ ፖሊሶች፣ የእግዚአብሔር ድርሻ የእግዚአብሔር ነው። ከሰው የሚጠበቀው ደግሞ እነሱ ደግሞ እንደገና ኃላፊነታቸው በመወጣት ዙሪያችን ሆነው በዓላችን እያከበሩ ያሉ እነሱንም እንድታመሰግንልኝ ጠይቃለሁ። ሌላው አቶ መለስ ጎንደሬ ለኪዳነ ምህረት የኔ ንብረት እያለ ክራይ አትከራይ ምለው ይሄ ድንኳን የሰጡን እሳቸው ናቸው። ከፍ አድርጋችሁ አመስግኑልኝ። ለዚህ ሁሉ ግን ለዘረዘርናቸው ሊቃውንቱን ለማገልገል እናንተም ለበረከት ለመሳተፍ እኛን ቁመን ለመገልገል ሁሉን እዚህ ለማድረግ እያንዳንዱ ሰው በረከት እንዲያገኝ ያደረጉ ምክንያት የሆኑን ከእግዚአብሔር በታች ምክንያት የሆኑን ታላቁ አባታችን ሊቀ ትጉሃን ባሕታዊ መምህር ገብረ መስቀል ዛሬ እንግዲህ በ14 ይወጣሉ ብለን ሁላችንም እንጠብቅ ነበር። ነገር ግን
በደረሳቸው መልእክት እስከ 21 መቆየት እንዳለባቸው ስለተነገራቸው ሳቸው ዛው ነው በመንፈስ ዝናቸው እኛም እዝውነን በመንፈስ ሳቸው ጋነን ነገር ግን እሳቸው የነን በዛሬ ሰዓት ሰዎች በንብረት ስካሰሱ ነው የምናየው በንብረት ሲጨቃጨቁ ነው የምናየው ሳቸው ደግሞ ያላቸው ነገር በሙሉ እኔ አያስፈልገኝም በሙሉ ንብረቴ ለከዳነ ምረትና ለአሁን ዘና ማርቀስ ይሁንልኝ ብለው ሳቸው ናቸው ለመሰብሰቢያች ምክንያት ሆኑትና ከፍ አድርጋቸው አመስግኑልኝ። በመጨረሻም በማሳረጋ ጸሎት የንግስ በዓሉ ፍጻሜ ሆኗል። ዘራ አምላካችን ስካውን የጠበቀን በዓላችን ይባርከልን ሰላማችን ያበዛልን ስሙ የተመሰገነ ይሁን የመይታችንና ምልጃና በረከት ሁላችን ይደርብን በሰጣችሁ ስጣት እግዚአብሔር ይስጣችሁ ሀብታችሁ እግዚአብሔር ባርክላችሁ ቤታችሁ ወታችሁ በረከት ይሙላላችሁ አባታችን አቤቱ ጌታ ሆይ ዝናድን ርስትን ባርክ አቤቱ ጌታ ሆይ ዝናድን ርስትን ባርክ አቤቱ ጌታ ሆይ ዝናድን ካህናት ማክብር እስከ ዘላለም ጠብቃቸው ከፍ ከፍ ማድርጋቸው በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በኩል መጃት በዛሚውን ካት ቅድስት ቤተክርስቲያን ጠብቃት ለነገስታት ለመኳንንት ንጹህ ለሆነገና ቅዱስ ወንድም ማደረጣት በዚህ ቅዱስ ስምታችሁ ተሰስባችሁ ጸላችሁ አስቀደሳችሁ ጌታችን መድኃኒታችን የኢየሱስ ክርስቶስ ቅዱስ ጋውን ከወደመ ተቀበላችሁ በማወቅ ወይም ባለማወቅ የሰራችሁ አጣታችሁ ቅርበላችሁ ስጋ መለኮት ነው ስጋው ይሄግና የሥራ ደምሰው ደሞ ያሸናፊ እግዚአብሔር ልጅ በድንጋለ ስጋትም በድንጋለ ንጽህትም ተነ ማርያም ኢየሱስ ክርስቶስ ባለፈ ይቅርበላችሁ ለመጣው ይጠብቃችሁ እግዚኦ መሐረነ ክርስቶስ አስለው ልጅ በእንተ እግዚአብሔር ተነ ማርያም መሐረነ ክርስቶስ ማይሰራጣት እግዚአብሔር ይፍታ እግዚአብሔር ያሉ ኦ ምስለ ኩልከ ሞ ምስለ መንፈስ አሜን። እግዚአብሔር ባርከን ለአጉርቱ በሰላም ስሬት ይኮነነ ዘተመጦ ነስጋ ከወደ መካባህነ በመንፈስ ንኪድ ኩሎ ኃይሎ ለጸላይ በረከተ ደከ ቅድስን ተምልተ ምረቂያንስ የፎኩልንም ኩሉ ምግባረ እኮ ያግሰን ወውስተ ኩሉ ምግባረ ሰናይ ደምረን ቡሩ ዘዋህብን ስጋው ቅዱሶ ደግሞ ክቡረ ጸጋነ ሳይነወ ህይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪአከዚዮን አቁነስ ያነጸጋ ዘመንፈስ ቅዱስ በሰላም በሰላም ገቡ።